لجند زي يكرال بيجي على سبكم ودا بيروت ودي بيروت اللي عاجني أتعلق عندي وتو بكس بثنو عندو تقولي لو تسمى لس سهيد نو ميلوت جا بيري في رديني هم بيجي مع الفرد يا بات اسمع إنه بتلون كوان روبيل نو ميله مالسه ما مسألة كان إيرين أي ثنا طاعت لاي ما له تنو منال بات بار لا متوه يتلوتيون لالون نا كان كوا منال بات يالكو سادم متنا بار ما در عالتن يا منا بار ودك بكن يموت بيهون ويم كودك أولا بيهون يتجعت النجار اللي نورك جبل غرف بينور غرف وسر بيبالل غرف يلا بتأم نومي ودني بكا سوتا تلاني تيري لاني لا مسدك كانوا زور بيسر كني جوا تاسل يلا مسوكا مهار سكارتين يوكان سكمن نساز ملو بنورمال صورنتو سايبت صورنتو سايفرس يونا نجار سانورو بنتني من كين بتجعت عمي عينور بكا ما من مالكالكم زيو غريتا سباب برمنا من بكا عندي تونا تو بكا بفر لقوم بقولم سيجاني مانسة توك أورولنا. عرفتك أنا إنه عن جد يقولون إيراق. من ملونه يتفابي. سنن كراتها تنادر. إني من ما رجع شال ما تار. بق أوران إني دي لني على. إني يا بابل كتنا وركان سراميرو. إن توك ما ننبل سماشون. أنا سوالي. يروي لابات. ماشي قالاني توج النات نشانج دوي تابات اقوت اقوتنا ملكام انجديس لو نباچو نغر كلب نو يازن نو گوداون اند سمان نو لنانته ميدول نو نانته فقادينياو ناچو يهنن گوداي عالم اندياو سله فقاداچو كلب ارگن نو منامسگنو يهونو نغر مندنو اسكي سون كسر كمسرتو نغرون مندن نبر يهونو گوداي يونا غدايو زان روبيلين يلينو غوربيت بيت يدو نبر كناتو غار ماشي مالتنو اود ب 15 ب 15 اود اه 15 نام كالجوچ غا يتچاوت نبر اغاتامي نو بقى كازا وتو يطفو مالتنو مجمريا وتو طفتو نو مجمريا تاغبي سيوتا تكتلا وطاچناتو تصوروا بات ليت اندغبا مالاوچ يس نبر اكابيو ابو مازوري اكابيو ازيو استي نغارين استي انشي كانشي غا نبر ارلا او استي نغارين كمجمريا هناون قانون بسن ساعات لمن ازا اندهيداچو اندنبره بدن بنغارين اني ليجي زان روبيل نو اني ناتو ناي سنت عامتو نو اربع عامت كمولا نو ك10 ساعات بالا نو هود نو قانو يجيركوت ونا لما تطات نو جيركوت كذا كلجوچو كا يتاچاوتا ياله وطا بيي سايو كلجوچو كا تصوره ودا بيروت ودي بيروت لاغنياتالكو اذا بقى ترارون سنفلق لناغنياتلن بذا كبابي لاي معناتو كغادنيوچو غان يوطو اهو لجوچو قالو يسو كويوچ معناتنو اذا لتطيق يرشبت بيت اهو يالو لجوچ معناتنو ازيو اكابي نو ارن اهو ونا لما تطات نو يطاشو اهو غورو بيت معناتنو اهو እሺ ጓደኛ ማለት ነው እሺ ጓደኛሽ ቤት ከዛ በቃ ካጆሎ ካልጆቹ መሃል ተሰወራ አጣው ለአምስት ደቂቃ ነው ዞር ብዬ ስልኬን ይዤ ወጣሰል የለም እሱ ከመሃል ልጆቹ አሉ ነበራ ነው ያሉኝ በቃ ለዛ በዛን ሰዓት ማለት ነው ከዛ ምንም አረጋ አልቻልኩም ፈለግ ነው ቀማሻ አደረክ እንደው ልጆቹ ሲጠየቁ ምንድነው ያሉት አብሯቸው እየተጫወተ ነበራ ነው የሚሉ በቃ ወዴት እንደዳ አላዩም ድንገት አው እነሱ ትንሾች ስለሆኑ ኩያ ስለሆኑ እዚህ ጋር ነበር ነው ምልኩ በቃ ምሳጠቁ መሳለ እንደሱ እሺ ከዛ ምንድነው ያረጋችሁ ታመለከታችሁ ፖሊስ ጣቢያ አው በየቦታ አመለከን አረቀን ምን ስንፈልግ ነበር በዛን ሰዓት ማለት ነው ግን እናገኛል ቻልን እንደው እንዴት መሽቶ አደረላችሁ እዛን ቀን የጭንቅ ነው መቼም ምን እናርጎታለ ቆመን ነው አደር ነው መቼም ሳውሉ ስንንከራተቱ አደረ ምን ምን ማረጋቻል ማጣል ከዛ ምንድነው የሆነው ስንት ቀን ነው አሁን አጠቃላይ ጠፍቶ ይሄንን ከመስማታችሁ በፊት ምን ያህል ቀን ነበር የሆነው ባራተኛ ቀን ነው የተገኘ የት አካባቢ ተገኘ ወንዝ ውስጥ የት ወንዝ እዛው አካባቢ አለ ዝቅ ብለው ከእናንተ ከሄዳችሁበት አዎ በዛን ሰዓት ተፈልጓል እሺ በዛ ሰዓት ተፈልጎ ተመልሶም ደሞ ጧት ላይ ማመስላልቻን ኤደን አይተናል ጧት ላይ ማለት ነው ከዛ ከተከሰተ ከአምስት ሰዓት በኋላ ነው እዛው ውስጥ የተገኘ እንጂ ከዛ በፊት እንደ ወንዝ ገብቶ ሊሆን ይችላል ብላችሁ ሄዳችሁ ነበር አው ጠርጥራችሁ ዝም ብላችሁ ሁሉም ውስጥ ምስጥር ገብተን አይተናል ሁሉም አላረፍንም ግን
ጧት ሄደ ስነ ከ6 ሰዓት ከ5 ሰዓት ደሞ ሄደ ስነው ታገኛ በቃ እዛው ውስጥ መገኘቱ ማን ነገራችሁ ነው ራሳችሁ መጀመሪያ ሄዳችሁ መፈለግ እንደጀመራችሁ ነው ያገኛችሁት ነው ወይስ የአምቡላንስ የሰዓት አደጋ ሰራተኞች እዬ ያገኘውት ቀን እኔ ደብዳቤ ላስፍ ጣቢያ ነበርኩኝ ወደ ክፍለ ከተማ ጽፌ ወደ አዲስ አበባ ፖሊስ ለማሳፍ ሄጄ ነበር ከዛም ልጆቹ አፈላልጉልኝ ይያልኩ ነበር በየቦታው አሰራጨቼ ነበር ልጆቹ በቃ ገብተው ሲፈልጉ የሆኑ ሁለት ልጆች ናቸው ነው ያገኙት ለኔ ተደውሎ ጓደኛ ያለውኝ ወንድሜ ነው ለሱ ደውለው በቃ ይዘውና ምናምን አሉት ለኔ ሳይነግሩኝ በቃ ማመንም አልቻልኩም እዚያው ግሬ ተሰባበረ ምናምን በቃ ሽባኔ ሆንኩት እዚያው ልጅ የሆነ ነገር ሆኗል በቃ አልኩኝ ታወቀኝ ነገረኝ ምንድነው ነገረኝ ስለውሱም በቃ አላወኩም ዝም ብላ ይዘውና ነው ያሉኝ ምናምን አለኝ በቃ እኔም አልችል ስል ደወልኩኝ እኔ ራሴ በቃ ተገንቷል ነው ያሉኝ ተገንቷል ነው ያሉኝ ማመኑላ ነው ያቃተኝ እዚያ ውስጥ መግባቱላ አይችልም በጣም ገደል ነው ድልድይ ነው በጣም ረጅም ነው ወደ ውስጥ ለመግባት እንኳን ያጻን ሊ አይደለም አዋቂ ሰው ራሱ አይገባም እዚያ ውስጥ እንዴት መግባት እንደቻለ ራሱ አላወኩም ለተከሉ በጣም ያሳዝናል በቃ እዚያ ቦታ እንዴት ደረሰ የሚለው ራሱ ማለት ውሃ ውስጥ ነው የተገኘው ከዛ በኋላ ለመርመራ ማለደም አስክሬን ወደ ሄዷል ለመርመራ ሄዷል ውጤት ገና አልመጣም ውጤት ገና አልተነገራችሁ አልተነገረንም እንደው ለጫውታ ብሎ ሄዶ ይሆን እዛ አካባቢ ገደል ነው ከሁለት ሜትር በታች ነው እዚያ ለመውረድ እንኳን ወደ ታይ ወርዶ በዛ ለመሄድ ከሁለት ሜትር በላይ ነው እዚያ ቢወርቅ እንኳን እዚያው ነው የሚገኘው ወደ ድልድይ ውስጥ አይገባም ወደዛ ሄድም አይገባም ቢገባም እንኳን ይውጣዋል እሱን ብዙ ቆሻሻ ቦታ ነው ያለው እኛ ራሱ ስንፈልግ እኔ አላምን ብዬ ልጆቹን ፈልግ ብያቸው ነበርና አላምን ብዬ እኔ ገባው ራሴ በቃ አንድ ቦታ እየፈለክ ገና እየዘለልክ ምናምን ነው እዛ ውሃ ለመድረስ በጣም ቆሻሻ ነው ውሃለው ምናምን በቃ በጣም ቆሻሻ አለ ስለዚህ ሰው ሊሆን ይችላል ብላችሁ ታስባላችሁ አሁን እንደነገርከኝ ከገደል እንኳን ወድቆ ቢሆን ውሃ ውስጥ የማይደርሰው ቦታ ከሆነ ያለው እዛ ድረስ መሄድ የማይችል ከሆነ ምን ሊሆን ይችላል ምንድነው የምታስቡት እናንተ እንጃውቻኒ ምን ማለቱላ ነው የሚያቀተኝ ምን ማለት እንዳለብኝውላ ጎርፍ ቢኖር ጎርፍ ወሰደው ይባላል ጎርፍ የለም እዛ መሄድም አይችልም እንጃውቻ ምን ማለት እንዳለብኝ ራሱ አላውቅም እንዴት እዚህ አድረስ እንደደረሱ እኔ ጥያቄ ነው ነብይ በቃ ከራሴ ጋር እየተጣለው ነው በቃ ምንም አላወቅኩት እንዴት እዚህ ጋር እንደደ ብቻ ግራ ይገባል እሱ ብቻ ነው ያላችሁ ልጅ አለ ትንሽ ልጅ አለ የሱ ታናሽ አለ ነው ስንት አመቱ ነበር እሱ አሁን ይካቲት አራት አመቱ ይሞላል ትምርት ጀመረ ነበር ነው ወይስ ጀመረው ኬጂ አልጀመረም አራት አመት ስላል ሞለው ማስከረም ላይ አልጀመረም ነበር ወጥቶ ማያቅም ተቤት በሰፈር ያውቅም ያባተ ስም ማን ነው ብትለው እንኳን ሮቤል ነው የሚልህ መልሶ አያውቅም ስም ማን ነው ታልከው ሮቤል ይላል ያባተ ስትለው ሮቤል ነው የሚለው መልሶ እድሜ ለመካኒሳዝ አንስቶ ቀበረልኝ ዛሬ 7 ቀናችን ነው ከሁለት ከ10 ሰዓት ተኩል ጀምሮ እስካሁን በቃ የሚተባበረን ህዝቡ እየተደረሳችሁ እንዴት ሆናችሁ በቃ በፈለገውም በሁሉም ሲገኝም አንስቶ ቀብሮልናል
በዚህ አጋጣሚ ግን የመካኒሳንስ ብላመሰግን ፈልጋለሁ የልጅ እንደም ደሞ የሰው ጅም ተወና እግዚአብሔር እንዲፈልግልኝ ነው እንጂ እንደው ምናልባት እንደዚህ በዚህ ጉዳይ መጠረጥሩት ሊሆን ይችላል የምትሉት ነገር የለም እኔ ጥን ማንንም እንጃ ብቻ እኔ በምን ምክንያትም እንዲያደርስ ነገር አለ በብዬ ማስበው ነገር የለም ከዚህ ቀደም እንዲህ አይነት አደጋ ተከስቶ ያውቃል እንዴ እዛ ቦታ ላይ አያውቅም የመጀመሪያ ነው የመጀመሪያ ነው እንደው ተያይዞ የምትለን ነገር ካለ ላንተ ምናልባት እነሱ ያላነሱት ከሱ ፍለጋ ጋር ተያይዞ እኔ እንኳን ይህ ነው የምለው ነገር የለኝም መልእክቱ ከተደገረኝ በኋላ ከደብረ ማርቆስ ነው የመጣው የስ ነበር ካንተ ደብረ ማርቆስ እሺ ደብረ ማርቆስ ነው የምኖረው ስለዚህ ያለውን ነገር ሱሮብ ለታም ሰዓት አካባቢ እሱ ነገር መከሰቱንና ልጅ ጠፍቶ በሰንበቱ መጥፋቱንም አልሰማው ከጠፋ በኋላ ግን ልጅ ያን በአራተኛ ቀኑ ሮብ አምስት ሰዓት አካባቢ ድልድይ ጋር ተጥሎ የተገኘ መሆኑን ነው የሚናገሩት ሲታይ ግን እዛ ጋር ቡና ተጠጣው ምን እየተጫወቱ ነው አንድ ወጣ በቅጽበት ነው አንድ ወጡ ሌሎቹ ሲመለስ እሱ ሄደ ነው የሚሉት አሁን እኔ ጻናት ልጅ ላይ እንደዛ አይነት ነገር የሚያስወስድ ምጃ ይኖራል እንዲያደርጋል ለማለት በጣም እዚህ እስከምደርስ ያመንኩት ነገር የለኝም ግን ስታየው ቦታው ላይ ያለው ነገር የሚያሻሙ ነገሮች አሉት ከንቱን ወጦ ዲጩ እንትኑ ጋር ለመግባት በጣም ረጅም ዲች አለ የተቆፈረ የተሰራ ነው ከዛ ተንሸራቶ እንኳን ቢወድቅ ድንጋይ ይመቷል ከመተውም እዛ ጋር የሚያልፈው ያየዋል ድምጽ ሊያሰማ ይችላል ስለዚህ እዛ ጋር ምንም ነገር የለም በጣም እኔ ሂጃየውት ሩቅ ነው ዲጩ ከዛ በኋላ በጣም የቆሻሻ ክምር ያለበትና ጠንካራ ሰው እንኳን ሂዶ ሊወጣ የማይችለው በጣም ሂዶ ሁለት ትወይ ነው መንገዱ ጫፍ አካባቢ ከታችም እንዳይታይ ከዛምር ቆኖ የተገኘው ነው የሚሉት ሰዎች ማለት ነው ያው ተሷችን ይከዛ ያመጣው ዝም ብሎ የነበሩ ሰዎች ከሚነግሩ ጋር ተንተርሽ ነው እኔ በወቅቱ ስላል ነበርኩ ማለት ነው ስለዚህ እሱም ያመለክተው ከዛ እንደወጣ መዛ አካባቢ ተጫጫቹ እዛ አካባቢ ያለ ሰው ሁሉ እሱ ላይ ሊገባ ይችላል በሚል ፈልገናል ነው የሚሉት እዛ አካባቢ ያሉ ልጆች ነበሩት ማለት ነው ግን እዛ ጋር የተገኘ ነገር የለም በመነገው ሞክሯል ሊተወሰን የተገደበ ለልማት የተገደበ ነገር የተወሰነው ሀማለው ነው የሚሉት እሱን አይቻለሁ እሱን ሁሉ አፋሰው አይተውታል ምንም የለም ስለዚህ ሮብለት እንደዛ መገኘት እኔ የሚያመለክተኝ ወይ እንደዚህ ማስተዋቂያም ሲለጠፍ በኤፍኤምም ሲነገር በሬዲዮዎች ምናልባት የሰው እጅ ለእጁ የሚያነሳ የራሱ ቅዠት ስለሚሆንበት ራሱን ለመደበቅ የሚጠረጠር እኖራለሁ ብሎ ነው የሚያስብ የሆነ ሰው ወንጀል ሲሰራ ወንጀሉ በራሱ ስለሚያብከነክ ነው ይመስለኛል ስለዚህ ቢዳበስ እንዲህ ቢያደርግ እንዲሆናለሁ በሚል ውስጡ የጣለው ነው የሚመስለው በወደቀበት ቀን የሞተ ቢሆን ወይም ከወደቀ በኋላ ቢሆን የተገጋጠ ነገር ሊኖር ይገባል እዛ ምን ይልከድ በኋላ ማስወልቀው ልብሱ ሁሉ በስራት አይተውታል የተመጣም የተጋጋጠም ነገር የለም ስለዚህ ዛጋ የተደረገው ነገር እሱ ያጋለጠኛል በሚል ተወስዶ የተጣለ አይነት ነው የሚያመለክትም ይመስለው ምክንያቱም ውድለት የወደቀ ልጅ ውድለት የሞተ ልጅ ገብቶም ይሁንንበል እስከ አራተኛው ቀን እስከሚነሳ ዝም ብሎ በኖርማል ሰውነቱ ሳይብጥ ሰውነቱ ሳይፈርስ የሆነ ነገር ሳይኖረው በእንትን የሚነገኝበት አጋጣሚ አይኖርም ስለዚህ ከዛ አንፃር የሚያመለክቱት ነገሮች ዘመኑ ኃጢአታችን የበዛበት ሆኖ ነው መሰለኝ በተለያየ ቦታ አይን እያየን በሰይፍ እየተገደሉ ነው ህፃናት ከማፀን ሁሉ እየተወጡ የሚጣሉበትን በሚዲያ እንሰማለን ስለዚህ ተያይዞ የመጣ ነገር ለምንም ነገር እኔ ጠረጠርኩ አይታችሁታል ወይ በደንብ እዚህ እንሰማለን እኛ ክፍለ ሀገሩ ነን ኩላሊት እየተወጣ ይሸጣል የሆነ ነገር ይደረጋል እየተባለ እኔ ምን አይነት ሰው የበኩላሊት ማውጣት ፈሪያ እግዚአብሔር ያለበትስ እንዲያደርጋል ብዬ ነው ያስበው ያላቅም ስለዚህ እሱ ሲታይ ሙሉ በመሆኑ የሆነ ነገር እንትን የሚያወዛግብ ነገር አለ አሁን ዝም ብለህ ሳታውቅ አሁን ከዛ መጥቼ እንዲህ ነው የምለው ነገር የለኝም ግን የሚያወዛግበው ነገር የሄደበት ከዛ መረጃው ዲቻለ ቢወርቅ እንኳን ዘውጋ ነው የሚገኘው ከዛ በኋላ እሱም የሆነ ነገር ወሰደውብን ዘን ያል በመነገው የዘው ግዜ ተፈልጓል ሊገኛል ቻለም እንካራት ቀን በኋላ ወደዚህ አንተን ይባል ጥቃት የደረሰበትና ለሆነ ነገር የተደረገ መሆኑን የሚያመለክት ነገር አለው በዚህ አጋጣሚ ግን እኔ ከዛ በኋላ መጥቼ ያየሁት እነሱ የተለያየ አገር ሰዎች ናቸው እዚህ ቦታ የተወሰነ አመት ቢኖርም አስከሬኑን አመጡ እስከ መቅበርና እስከ ዛሬ ድረስ ያለው የዚህ አካባቢ የመካኒሳ ህዝብ ትብብርና ርብርብ እነዚህን ሁለት ወጣቶች ለማጽናናትና በጻኑ ላይ የደረሰው ሞት በማዘን ሲያደርግ የነበረው ነገር በጣም አስገራሚ ነው አንድ አይነት ትብብር ያለው ህዝብ የኢትዮጵያዊነት መገለጫ ነው እኔ ማለት መፈልገው ይሄን ህዝብ ፈጣሪ ከእንደዚህ አይነት አዳጋ ይሰውረው እሱንም እንግዲህ ጻን ነው ምንም የሚሆን ነገር የለው ነፍሱን ማጸደግነት ያኖረው
አሁን ስትነግረኝ ጥያቄ ይፈጠረብኝ ከጠፋ ከአራተኛ ቀን በኋላ ማስክሬኑ የተገኘው ከውሃ ሲወጣ ግን አራት ቀን ሙሉ ውሃ ውስጥ የቆየ አይመስልም ማስክሬኑ አይመስልም በቃ ምንም ነው የሚሉት እኔ አላየሁትም በርግጥ እኔ ከዛ ከክፍለ ሀገር እስከመጣ በአምስት ማለት መቼ ነው ኦሮብለት ነው የተነገረኝ እኔም ደውዬ ያረጋግጥኩ ያኔ ነው ነሱ ደውሎ ነው ስልኬ ሲውቹ ነው ነበር አንድ አጎቴ ደውለልኝ ሲደውልልኝ ነበር እሱን አልሰማሁም ከስራው ጥቼ ምሳል በላይጄ ከከፈትኩት በኋላ ያልተሳካ ጥሪ ሲደርሰኝ በተከታታይ ሞክሮ እንደነበረ ሳይው ደውልኩ ስደውል ያለቀሰ ነው የሚል አሽከርካሪ ስለነበረ ሰው ገጨ እንዴ ጉዳት ደረሰበት ወደቀ ወይ ሰው ገጭቶ ሆነ ወይ መኪና ወርቆ ሰው ሞቶበት ነው ወይ እሱ አካላይ ጉዳት ከማሽከርከር ጋር ተያይዞ የደረሰበት ብዬ ነው የሚነግረኝ ሁሉ ይሆናስ ጉድቱነና ሊሆናስ ልጅ እንዲ ሲለኝ እኔ አልሰማሁም ሁሉ አሳቤ ነበር እዛ ጋር ስለነበር አሽከርካሪም ስለነበር ወይ ሰው ገጭቶ ሆነ ወይ መኪና ወርቆበት ሲሆነ ሰው ተጎርቶበት ነው የሚል ሳቤ ነበር የነበረኝ ከዛ በኋላ ወደዚህ ለመምጣት ባሶችም የሉ በቀጠራም ለመምጣት ሞከርኩኝ እሱ አልተሳካም ባስ ቆርጫ ድሬ ነው የመጣሁት እሱ ከተቀበረ በኋላ ነው መጥቼ እዚህ እንትን ያለው ያለውን ነገር ይሆነውን ያወጡ ሰዎች ናቸው የሚነግሩና ከዚህ ተነስቼ ነው የሰው ልጅ አይደለም ሰሳም ከሞተ 3 ቀን 4 ቀን እንትን ካለ ሰውነቱ የማበጥ ነገር አለው አንዳንድ ነገሮችም ትን የሚሉት ነገር አለ ስለዚህ ያ ሰው በጠፋበት እለት የሆነ ነገር የደረሰበት ዓለም ሆኖና ወርቆም ዘው ከሆነ እሱ ወርቆ ቢሆን ዘው ወርቆ ተሰውሮም ቢሆን በአራት ቀን ውስጥ መቼም የሚለይ ፊዚካል ለውጥ ይኖራል ዛጋ ግን ያለው ነገር ምንም ነገር የለም ሆዱን የነፈው ነገር የለም ያበጠ ነገር የለም የተጋጋጠ ነገር ዓለም ኖሩ አረጋግጧል ከዚህ አንፃር እንግዲህ የሚያመላክቱ ነገሮች አሉ እኔ በቀላል በቀል እንደኔ ተውት እኔ በቀላለሁ የሚለው አምላክ እንደሱ እንዲያደርጉ ሰዎችም ካሉ ምናልባት ጥቃት የደረሰበት ሰው ብዙ ነገር ያማተራ ላይሆን የሚችል ይሆናል ግን ያለውን ካለው ቦታ ቶፖግራፊ አቀማመጥ አንፃር ነው እንዲመለው ይሄን ዝም ብሎ እንዲማለት ማስጨጋሪ ቢሆንም እንደዛ ከሆነም እነሱ ከዚህ ቤተሰብ ማረር የበለጠ እነሱ እየተሰቃዩ ሊሆን ይችላል እናንተ ትላንትና ደውላችሁ ቶሎ ሲዘጋ እኛ ሌላ ሁሉ እንትን ይያለ ነበር የሆነ ነገር እንዲያረግ ነው መንፈሱ የጻን ልጅ ስሜት እየጮህበት ነው እየቃዘ ነው ይያልኩት ነበር እኔ እንደውም ለዛሬ ሊር ነበር እንዲህ ነው ሲሉኝ ነው የቆየው ስለዚህ እናንተንም በጣም እናመሰግናለን እንዲህ አይነት ድዎች ሳያስቡት ሰርተው የሚበሉ በቤት ኪራይ የሚሰቃዩ ይህን የኑሮ ውድነት እየተጋፈጡ ሁለት ህጻናትን የሚያሳድጉ እሱ በቀን ስራ እየሰራና እሷ በትንሽ ስራ እንዲህ አይነት ነገር መደረጉ ያሳዝናል ይህን እንዲህ አይነት የድሃ ቤተሰብንና አላግባብ የተቀጩ በፈጣሪ የሚሆኑ በሰው የተቀጩ ህጻናትን ለህዝብ ለማድረስና እንደ አይነት ወንጀለኞችን ካሉ ፖሊስ ተከታትሎ እርምጃ እንዲወስድና መልእክቱን ለማስተላለፍ እንደመጣችሁ ተንበማለታችሁ ግዚያችሁን አጥፍታችሁ ተቆርቆራችሁና መሰግናለን እኛ ምን ነው ይሄን ነገር ያደረጉ አካላት ምናልባት ምርመራው ተብሏል ውጤቱን ትሲል የሚያሳይ ነገር አለ እሱን ተከታትሎ ፖሊስ ጻናት ለይሄ እንዳይመለስም ሂዷል በተመሳሳይ እንደ አይነት እርምጃ እየተከሰተ ብዙ ጻናት አላግባብ እንዳይቆና እንዳይሞቱ ፖሊስ ተከታትሎ የሚያገኙን ፍጭ ሁሉ አነፍነፎ ለዚህ ለጻን ፍትህ እንዲሰጥ እንድታሳስቡልን ጠይቃለሁ አመሰግናለሁ መልካም አመሰግናለሁ እንደው አንቺስ ምን ይስማሻል ምን ሊሆን ይችላል ብለሽ ነው የምታስቢው እኔ እንግዲህ ምንም ምለው ነገር ያቅታኛ አራት ቃኔ ነው አንጀቴ ሁሉ ነው ራቃ ምንም ምለው ነው የጣፋብኝ ሰውነቴ ሁሉ ነው በቃ ምንም ራሴንም አላቅም ምናገሩንም አላቅም እኔ እና እግዚአብሔር ነው ምናቆ እንግዲህ እግዚአብሔር ይፍረድልኝ ይሄን ብዬም አልፈርድም የዱዳ አምላክ የተማጥኩትን ማምላክ እሱ ይፍረድልኝ ለምን ማለለኝ ምለው ያቀታኛል እና እኛ ደሃነ ምንም የሌለን ተጣጥረን ነው ልጆቻችን ለማሳደግ እንትን ያለው እግዚአብሔር ደግሞ ደሃን ጥሎ አይጥልም እድሜ ለመከን ሰዎች ከጎናችሁ ነው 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 በቃ ያልታሰባ ነገር ያረጉልኝ እድሜና ጤና አስጣችሁ ነው ምለው እኔ ምንም ምለው ነገር የለም የልጄም ፍርድም ደግሞ እሱ ይፍረድልኝ ነው ምለው ሌላ ምንም ምለው ነገር የለም ቤት በኪራይ ነው ያላችሁት አዎ በቤት ኪራይ ነው ያለው ተከራይታችሁ ነው አዎ ኑሮ እንዴት ነው የሚገፋው ከባድ ነው አዎ እድር ነበራችሁ አሁን ምንም እድር የለንም ያካባቢው ሰው ምንም የለንም ምንም የለንም እነሱ ናቸው በቃ ተራባርቦልን ያላሰብነው ነገር ያረጉልኝ በቃ ያልተጠበቀ ያረጉልኝ ሰው በቃ የሰው ማደር ሰጥቶን ማለት ነው ያላሰብነው ነገር ያረጉልን እኔ እንጃ በቃ በጣም የሚገርም ነገር ነው ትንሹ ስንት ታናሹ ስንት ጊዜ ሆነ አመት ከአምስት ወር ነው አመት ከአምስት ወር ይለያል በደንብ አለየውም ወንድሙን የሆነ ሮቤልን ይለያል ግቢ ለግቢ የዞራ ወንድሜ ይላል ኤላይ ባላ ወንድሜ ይያል ይጠራል
እና በቃ ብንን ባለ ቁጥር ሮቤል ይላል እንኳን እሱ አብሮ የተወለደ አቀርቶ ሌላም ይጣራል እሱ እና ለዛ ነው ያፈጣጠሩ አሳምሩ ይፈጠራ ምንም አረጋንችልም እሱ ነተናል አንዴ እግዚአብሔር ደግሞ ጽናቱን ይስጥን ነው ምሉ ለመላ ኢትዮጵያ ለመከኒሳ ሰዎች ድሜና ጤና ይስጣቸው እኛንም ከጎናችን ሆኖ ሳይደክሙ ሳይሰለቹን ከጎናችን ሆኖ በጣም አዝናንቶናል ሌላ ምን ነው ለገለ የለም እሱም ይመስሉን ይስጥን የልጃችን የልጃችን እንትን ደግሞ ይመልስልን ነው ምሉ ሌላ ምን ነው እንደው ደውለው ሊያጽናኑዋችሁ የሚሞክሩ ሰዎች አሁን ይሄንን ፕሮግራም ኢትዮጵያ ውስጥ አሉ ከሀገር ውስጥ ከሀገር ውጭ ሁሉ በሙሉ ያዩታል ስልክ ሲያድራሻችሁን ነገሩን ቀጥታ ደውለው እግዚአብሔር ያጽናችሁ ያበርታችሁ ማለት የሚፈልጉ ሰዎች ስለሚኖሩ ነገሩን እስኪ ስልካችሁን ነገሩን 0913 62 11 13 ነው በዚህ ስልክ ነው የምንገኘው የኔ ማለትም ፈልገው በቃ ለመካኒሳ ህዝብ 7 ቀን ሙሉ የተራባረበ እስካውን ድረስ እንደዚህ ላገዘን ህዝብ ምስጋናዬን አቀርባለሁ ሌላው በቃ አግኝቼም መቅበሬንም በቃ የተሻለ ነው በያስባለሁ 4 ቀን 3 ሌሊት ሳድር ጧት 11 ሰዓት ወጣለሁ ከዚያ ልጆቹም ነው ይደውሉልኛል እኔም ይደውልላችኋለሁ ያንን ሚለጠፈውንም እና ሳተማለን ከማሳተም ጀምሮ የሚተባበሩ ልጆች እኔ ጋ ኪሴ ብርም የለም ነበር በሰዓቱ ስራም አልሰራውም ነበር ከየስንቱ ኪሴ ይወጡ ያንን ያሳተሙ ይለጠፈን ማታ ደግሞ ተመልሼ መጣለሁ ሲመሽ መጣና አልተኛም እቀመጣለሁ ምናልባት ተበር ላይ አመተው ይጥሉት ይሆንላልኝ እና ካንኳኳ ምናልባት ይያልኩ ሳዳምጥ ነበር ማድር አልተኛም ነበር ለሶስት ቀን ለሊት አልተኛውም በቃ ሶስት ቀን ለሊት አልተኛውም በማዳመጥ ላይ ነው በቃ ማድር በጣም ነው የሚወደኝ በቃ ሶጣ ጥለኛ ጥል ይለኛል በቃ አብረን እንሂድ ይለኛል እኔ ያባበልኩት ነው ወደ ቀን ስራም ይሄደው እንድወጣ እንኳን አይፈቅድልኝም ተለይቶ እንደዚህ ይቀራል ብዬም አላሰብኩም ነበር ልጄ እንደዚህ ይቀራል ብዬ አላሰብኩም ልጄ የፈጣሪ ፍቃድ ነው ምንም ማድረግ አልችልም ብቻ ያው እግዚአብሔር ጠላታችንን ብቻ ይበቀልልን ምንም ማለት አልችልም አሜን አሜን አይዟችሁ በርቱ እንግዲህ እናንተንም የሐዘን መጨረሻ ያድርግላችሁ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን